Jesus Christus. ስሜ አለሚቱ ጉደታ ይባላል። ከባሌ ሮቤ ነው የመጣሁት። እኔ የተደረገልኝ ኦርቶዶክስ ነበርኩ። በጣም ያመኛል። 2008 ለሁለት ዓመት ቀኝ ግሬን ሽባ ነው ያደረገኝ። ነርብ ነው ተብዬ ሐኪም ቤት ሲሄድ ምንም የሚሰጠኝ መድኃኒት ምንም ሊያሽለኝ አልቻለም። ባለቤቴ ለ12 ዓመት በጌታ ነው። እኔም ቢብየው ነው። ሲጸልይልኝ ራሱ በጣም እቃወማለሁ። ፍቃደኛም አይደለሁም። ተሰቃየውኝ። ህመሙ እየጨመረ ሄደ። በ16 ዓመት አልወለድኩም ነበረ። ሁለት ልጆች አለኝ። አንዷ የ16 ዓመት አንዱ የ17 ዓመት ገብቷል። ሶስተኛ ልክ ግሬን ሲያመኝ እቺ ልጅ ወዴ ውስጥ ቀረች። ስመረመር የሁለት ወር ነፍሰ ጡር ነሽ አለኝ። ሲለኝ በጣም ህመሙ የእግሬ ሲጨምር ጎረቤቴ ኢዛይን ስትሄድ ጽንሱ መውጣት አለበት አለኝ። አይወጣም ብዬ እምቢ አልኩኝ። ለምን እግዚአብሔር ሰጠኝ እግዚአብሔር እንደሰጠኝ እሱ ይፈውሰኛል ብዬ መጣው። ከዛ ስመጣ አሁንም ህመሙ እየጨመረ ሲሄድ ባለቤቴ ወደዚህ ልክ 9 ወር ሆኖይ ማለት ነው ደማነስ አለብሽ መውለድም አትችም ሲሉኝ በሱ ጸሎት ማለት ነው ወለድኩኝ። ልክ በመወልድበት ሰዓት የንግዴው ልጅ ወደዚህ ከዛ በኋላ ባለቤትሽ መጣ? አዎ አጎንብሼ ስለሚሄድ ተቀረቀረ። እዚህ ውስጥ ከወለድኩ ወዲህ በሰላም ማለት ነው። ከዛ በሚቀረቀርበት ሰዓት ደም በጣም ፈሰሰኝ። ሲፈስ ደሙ ያው እግዚአብሔር በራሱ ጊዜ አቆመልኝ። ዳንኩኝ። ወልጄ ወደ ቤቴ በሰላም ገባሁኝ። ከዛም በኋላ ከአራት ወር በኋላ ህመሙ ሲጨምር ይዘኸኝ ሂድ አንተ የምታምንበት ቦታ አልኩት። ፍቃደኛ ነሽ አለኝ። አዎ። ቆይ ትንሽ ህፃኗም ትጠንክር ሲለኝ እሺ አልኩት። ልጄም ተይመኝ እያለች በጣም ከምትሰቃይ ይሄው የሚወዱሽ ሁሉ ቤታችን እንደዛ እየመጡ የሚበሉት የሚጠጡ ሻሹሽ ብላ ታለቅሳለች። እኔ ህመሙ በጣም እየጨመረብኝ ሲሄድ ተሰቃየውኝ በጣም። አሁን እንደማወራው አይደለም። ከዛ 8 ወር ሲሆነኝ ልብሷን አጣጥቡ ብሎ ገላይን አጥቦኝ ወደዚህ ዞኝ ሲመጣ መሄድም አልችልም። ዴ ምን ሆና ነው እንዲህ መኪና ውስጥ የሚያየኝ ሰው የሚያቁኝ ማለት መቼ ነው እንዲህ እግሯ ሽባ የሆነው ሲሉ ቆየው እኮ እያልኳቸው በቃ ተሸክሞኝ ሻንጣ በዚህ እችን ህፃኗን እንዲህ እንትን ብሎ እዚህ መተም ማለት ነው። ወረፋ ይዞ ልክ 12 ሰዓት ወደዚህ ገብተን ነብዬ ሲጸልይ ማለት ነው። ከዛ እኔ ራሴን አላውቅም። ያው መንፈሱ ከላይ ላይ እንትን ብሎ ዳንኩኝ። እግዚአብሔር ይመስገን። እንዲህ አልመሰለኝም። ጌታ ስሙ ይባረክ። ለእኔ የደረሰው ለሁሉም ይድረስ። እንግዲህ ቃላት የለኝም። እኔ እግዚአብሔርን አመስግኑልኝ። በተረፈ ሲናገር እግዚአብሔር እንዴት ነበር ይዘሃት ስትመጣ ወደዚህ? አዎ እኔ እንግዲህ በቅድሚያ እግዚአብሔርን አመሰግናለሁ። የረዳኝ እግዚአብሔር ነው። ወገኖች አትታበዩ። ውበትም ረጋፊ ነው።
አሁን እቺ እህቴ መታዋት ባለቤቴ 23 አመት በትዳር አብረን የቆየ ነው። እኔ ወደ ጌታ ስመጣ የዛሬ 12 አመት አካባቢ ቤት ጥላ ወጣች እና እኔ በዛን ሰዓት አዲስ ክርስቲያን ነኝ፣ ምንም ማቀው ነገር የለም እና እኔ ከአለም ነው የወጣሁት እና ቢያንስ አንድ ነገር ገብቶኛል። ድሮ ስጠጣ የነበርኩ ስቅም ሳጨስ የነበርኩ ሰው ዛሬ ሁሉን ነገር ትቼ እቺ ልጆቼና ለምን እንደጠላችኝ በቃ አንድ ሁነት ገብቶኛል። ሁሉ ነገር ይቀራል። እኔ እሱን አልተውም ብዬ በእናቷ ቤት ለስድስት ወር ሙሉ ረዳት ነበር። ከዛ መጣች። ግን አንድ ነገር አምን ነበር፣ ጌታ ዘመዶቼን ዘሮቼን እንደሚያወርሰኝ። ዛሬ ሁነቴን ነው። ክብሩን ጌታ ይውሰድ፣ ስሙ ለዘላለም ይባረክ። የናዝሬቱ ኢየሱስ ስሙ ለዘላለም ይንገስ። የረዳን እሱ ነው፣ ያላሳፈረኝ እሱ ነው። እርሱን ታምኛለሁ እና እኔ ስጸልይላት ትቃወም ነበር እና ይሄ ነው። እኔ ወደዚህ ስፍራ ስመጣ ስለእውነት በጣም በተግዳሮት ነው የመጣሁት። ለምን? አንደኛ እሷ ወልዳ አራስ ልጅ ነው ያዘችው። አራሷን ልጅ ይዣለሁ፣ ከኋላ ሻንጣ ይዣለሁ። እሷ ደግሞ በአካሏ መሄድ አትችልም። ለምን? አጋንንት አሳስሮ ነው የያዛት እና ክብሩን ጌታ ይውሰድ። ስለእውነት ክብሩን ጌታ ይውሰድ፣ ክብሩን ጌታ ይውሰድ። ስሙ ይባረክ። እውነቴን ነው፣ ስሙ ይባረክ። ኢየሱስ የጠራን የናዝሬቱ ኢየሱስ ስሙ ይባረክ። ምስክሮቼ ትሆናላችሁ ያለ፣ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ ያለ፣ ስሙ ይባረክ ኢየሱስ። አሜን። እና ይሄ ነው እውነታው። በእውነት እንደዚህ የምታዩት ወጣት ልጅ ሽንት ቤት ስትቀመጥ ይሄን እንዳለዋን ይዤ ነው ማስቀምጣት። እንደዚህ ዛሬ እሷ ብዙ የማትናገረው ሴት ስለሆነች ያፈረችበት ነገር ሊኖር ይችላል። ገላዋን እያጠብኳት ነው። ክብሩን ግን ጌታ ይውሰድ፣ ክብሩን ኢየሱስ ይውሰድ። እና ይሄ ነው ከአጋንንት ስራ ስትፈታ ከምሽቱ 3 ሰዓት ላይ ነው። እዛ ጋ ነው የተጸለይላት። መጀመሪያ እንደገባን ወረቀት አውጥተን እዛ ጋ ነበር። እና በጣም የሚገርማችሁ ዘንዶ ጭንቅላቱ ሲቀጠቀጥ ጭራ ዊን ዊን ማለቱ የማይቀር ጉዳይ ነው። አሁንም የተሸነፈ ነው፣ ውሸታም ነው። በልጆቻችሁ የተቸገራችሁ ካላችሁ፣ በዘመዶቻችሁ ያፈራችሁ ካላችሁ፣ ኢየሱስ አሸናፊ ነው። ኢየሱስ አሸናፊ ነው። አዎ፣ እኔ አንድ ነገር ደግሞ መሰክራለሁ። እሷ በድንቅ እንዲህ ስትፈወስ ወጥ አሁን የምትለው ትንሹ ልጄ የ16 ዓመቱ ልጅ ምን ቢያደርገኝ ጥሩ ነው? አይገርማችሁ? እስቲ ይድነቃችሁ። በልጆቻችሁ በቤታችሁ የተቸገራችሁ ካላችሁ እና ጂሰስ ቲቪ እኔ እውነቴ ነው የቅርብ ጓደኛዬ ነው ማለት እችላለሁ። የሚወጣውን መጽሔት ሁሉ አነባለሁ እና አንደኛው እትም ላይ የሆነ እትም ላይ ነው እባካችሁን በልጆቻችሁ ተስፋ የቆረጣችሁ ተስፋ አትቁረጡ ትላለች። ለካ ቃል ነበረ የመጣው። ያ ልጅ ምን ያደርጋል? ሲጋራ በፓኬት ይዞ፣ ጫት ይዞ፣ አረቄ ይዞ ማታ ሶፋው ላይ ቁጭ ብሎ ያጨሳል። እኔ እንዲህ ተንበርክኬሳ ከአንደበቱ የሚወጣው የስድብ መንፈስ ነው። ዋይ ጌታ ሆይ ስለሰጠኸኝ ወንድ ልጅ አመሰግናለሁ አልኩ። መንፈሱ ይበሳጭ ነበር። ለምን? እናቱን አስመልጫለሁ፣ ዘመዶቼን አስመልጫለሁ። አሁንም ያመልጣሉ። ኢየሱስ ጌታ ነው። ጌታ ይባረክ። አሜን። የስንት ዓመት ልጅ ነው? የ16 ዓመት ልጅ ነው። የ16 ዓመት ልጅ ሶፋ ላይ ቁጭ ብሎ ሲጋራ እያጨሰ ፓኬት ሲጋራ ጫት እሷከተፈወሰች ወዲህ እሷ ከተፈወሰች በቀል ነው። ተመቷ። ስለተመታ ነው። የተመታ መንፈስ ነው። አይችልም። አሸናፊው ኢየሱስ ነው። ዛሬ እንደዚህ እንደምናወራው አይደለም። እና በነቢዩ አሁን እሱ የት ነው ያለው? ቤት ነው ያለው። አሁንም ያጨሳል? አዎ። አሁንም ይጠጣል? አዎ። የቤቱንም እቃ ጨርሷል። ሶፋውንም ጨርሷል። ኢየሱስ ይክበር። ማለት ሶፋውን ምን አድርጎ ጨረሰው? እየገለባበጠ ይሰባብራል፣ ይረግጣል፣ ፍሬንችስ ዶር ይሰብራል። ምን ይላል? እሷ ታለቅሳለች። የሶስት ስም ፊደል ንገረኝ። የሶስት ስም ፊደል አቤል። ይ አሁን በዚህ ሰዓት ይው በደንብ ስሙኝ። አሁን በዚህ ሰዓት እግዚአብሔር አንድ ነገር አሳየኝ። ጠቆር ያለ ልጅ መልኩ መካከለኛ ያንተም መልክ የሚመስል የሚያሳየኝ ጌታ ይሄ ነው። የእንጨት ጠረጴዛ አለ። የእንጨት ጠረጴዛው ላይ እግሩን ሰቅሏል።
አነስተኛ ቴሌቪዥን አያለው አነስተኛው ቴሌቪዥን ላይ ነጭ ዳንቴል ተቀምጧል አሜን በዚህ ሰዓት ወይት ወይት ኢየሱስ አንዴ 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 አድምጠኝ በዚህ ሰዓት ላይ የፊልም ፊልም ኤምቢሲ 2 የሚል እያየ ነው የሰራዊት ጌታ እግዚአብሔር አምላክ አሁን ፎሚት ሲያረጋ ያሳየኛል ከዚህ ሰዓት ጀምሮ ከዚህ ደቂቃ ጀምሮ ይሄ ልጅ ወንጌላዊ ይሆናል ይሄ ልጅ አገልጋይ ይሆናል ይሄ ልጅ ሰባኪ ይሆናል the spirit of God የእግዚአብሔር መንፈስ እንደዚህ ያረገ ነው ነጻ እያወጣው ነው አስምሮም የሚባል ጓደኛ አለው አስምሮም አስምሮም ምኑ ነው ጓደኛው my God ወገኖች እግዚአብሔር እንደዚህ ያሳየኝ አስምሮም የሚባለው ወደ ቤቱ ሊገባ ብሎ አሁን ሲመለስ የሚገርመው ከትምርት ቤት የተባረረ ልጅ ነው አስምሮም ማለት እውነት ነው ኢየሱስ በልስቲ አሻሻሻሻሻ ዝግጁ ነህ ወይ አሜን ሊጠፋ የተነሳበት ጊዜ ነበር የት ወደ ሐረር ነው ሲያለኝ እኔን አላቀም ወደ ሐረር ነው ብለላለው እሱ ነው የምታቀው እኔ ከኔ ጋር አይገናኝ እንዳለው መታወቂያ አለው አይሰጡኝም ከቀበሌ ብሎይ ነበር አዎ አንተዋወቀ ከዚህ ቀን በፊት ለአንድ ቀን ለአንድ ደቂቃ ስለልጃችሁ ቤተሰብ አጫውታችሁ አላጫውትም ልጅ ነው ርሰዋል አሜን ሚስተር ብቻ አይደለም አሜን ልጅ ልጆችን ሁሉ ወርሳል አሜን አሸንፋል አሜን ሰምተኛል ወይ አሜን አሜን በኢየሱስ ክርስቶስ ጠላት የሚሰራውን ሥራ በላሽቶበት ከሰዎች በግባባት እንዳይችል አድርጎት ዋጋ አስከፍሎት ባለቤትሽን መድረስ የማይገባበት የኢኮኖሚ ክራይሲስ በላዩ ላይ ደርሶ ያሁን ያለንበት ጊዜ ሁለት ወር ይሄ ሁለት ወር ድብን ላንች የማይነግርሽ ጭንቀት ውስጥ ነው ያለ ተዘግቷል አሁን ስራ የለም ጋራጅ ተዘግቷል ግብር ራሱ የሚከፍለውን ጌታ ወያን ታዘጋጅ ይያለ ነው አንቺ ነግረሽኛል ይሄን ታሪክ አልነገርኩም ይነሳልኝ እነት ነው ይሄ አው ይሄው ጌታ መስክሬ ነው ተበድሬ ነው የመጣሁት አላውቅም ወይት የእግዚአብሔር መንፈስ እንደዚህ አለ ሊፓሳ ተካይ አንዲት ሴት አለች እዚህ ውስጥ አንዲት ሴት ነች በልቧ ውስጥ 25000 ብር ስጪው አላት እግዚአብሔር right now አሁን በዚህ ሰዓት ያ ወይት የቱ ጋር ነው ያለሽው የታለች የቱ ጋር ነይ በይ አላውቃትም አታውቀኝም ግብር ምን ያህል ያለብኝ ግብር የተመደበብኝ 6650 ብር ነው እግዚአብሔር የሚያደርገው ድንገር እሺ አራት ሰራተኞች በግር ስር ነበሩ ስንት ሰራተኛ ነው ያለው አራት በለም ስማይ ጄሶ ኦር ቻክ ኦር ነጭ ነገር ተቀብቶ የቆመ መኪና ምንድን ነው የውጭ በር ነው ፍሬንች ዶር ትልቅ ለምን አቆምከው ውጭ አቆሜዋለሁ ለምን በቃ ምን እንደዚሁ ሰውየው አልወሰደውም ውጭ አቆሜዋለሁ እኔ ያው ቀለ ነጭ ቀለም ነው የተቀባው ሰውየው ስንት ብር ነበር የተነጋገረ 20000 ብር ነው የተነጋገረልኝ ብሩን ሲቆርጥ ትንሽ ብር ነው እንት ያለው ይወላችሁ ልስን የኔም ቤት ነው ደስ እሺ እግዚአብሔር ይባረክ አንተም ስራህን ሰርተ የእግዚአብሔር ሰው አንድ ነገር ደሞ ብጸልይልኝ ውስጥ ያለውን ጥማት ልንገራችሁ እሺ እና መቼስ እግዚአብሔር በሰማያዊ በረከት ባርኩናል በልጁ በክርስቶስ አሜን ምድራዊ በረከትም ያስፈልገናል ለምን ወንጌል እንድንሰራ እና እቺን እህት ልባርክ ፈልጋለሁ እግዚአብሔር ይባርክ አዎ ተንበርከኪ አሁን ምንድነው እንነሳ ስለሰጠች አይደለም
መሻቷ ዘመንሽ ይባረክ የማህፀንሽ ፍሬ ይባረክ ዋው ጣላት የበላብሽ በረከትሽ ትዳርሽ በጌታ በኢየሱስ ስም አስተፋውት የተፋ ይሁን አሜን ክፉ የተፋ ይሁን አሜን በጌታ በኢየሱስ ስም ክፉ የዋጠብሽን በረከትሽን ትዳርሽን በጌታ በኢየሱስ ስም አስተፋውልሽ በኢየሱስ ስም ይጥፋ አሜን አሜን ተባረክ